በጌታችን በኢየሱስ ክርስቶስ በአምላካችን በፈጣሪያችን በእግዚአብሔር የተወደዳችሁ ወገኖች ሰላም ላችኋለሁ። እንደምን ከረማችሁ? እግዚአብሔር ረድቶን ይችን ቀን ስለሰጠን በጌታ በክርስቶስ ኢየሱስም እያመሰገንን ይህንን ጊዜ ለእግዚአብሔር ቀድሰን ከእግዚአብሔር የምናገኘውን ነገር በማሰብ በትዕግስት እንድትከታተሉ በጌታ ፍቅር አሳስባችኋለሁኝ። ከእግዚአብሔር የተሰጠንን ጊዜ መጠቀም ከቻልን ወገኖች የምናተርፈው ነገር ሕይወት ነው። የምናተርፈው ነገር ዘላለማዊ ነው። ስለዚህ ሆን ብላችሁ ይህን ጊዜ ጠብቃችሁ የምትከታተሉ ወገኖች ትኖራላችሁ ብዬ አስባለሁኝ። ብዙ እንዳተረፋችሁ ተስፋ አደርጋለሁ። ምናልባት ዛሬ ለመጀመሪያ ጊዜ ደግሞ ቻናላችሁን ከፍታችሁ የምትከታተሉ ከሆነ እየተማርን ያለ ነው እኛኑ የሚመለከት ስለ ዘመኑ መጨረሻ የራእይ መጽሐፍ የሚሰጠንን ትምህርት እሱን እየተማርን ስለሆነ ይህንን ሆነ ብላችሁ እንድትከታተሉ እፈልጋለሁ። ትምህርቱ ያመለጣችሁ ካላችሁ ዩቱብ ላይ እየለቀቅን ነው። ሰለሞን ወልደ አምላክ፣ ፓስተር ሰለሞን ወልደ አምላክ ብላችሁ ዩቱብ ብትጠቀሙ እስካሁን ከመቶ በላይ ቪዲዮዎችን ስለለቀቅን አንድ በአንድ ብትከታተሉ ብዙ ታተርፋላችሁ። እንግዲህ የራእይ መጽሐፍ እየተከታተልን ነው። ምዕራፍ ስድስት ላይ ደርሰናል። ምዕራፍ ስድስት ላይ ወደ ሰባት ማህተሞች ሲፈቱ የሚከሰቱ ምስጢራት እየተመለከትን ነበረና በተለይ አራቱን በደንብ አድርገን አይተናል። አራቱ ማህተም በሚፈታበት ጊዜ ይከሰት የነበረውን የሚከሰተውን እየተከሰተ ያለውን የሚከሰቱ ወደፊትም ያሉትን ነገሮች እያየን ነው። አምስተኛው ማህተም በሚፈታበት ጊዜ ግን ለየት ያለ ነገር ነው ዮሐንስ ያየው። እሱን አነብላችኋለሁኝ። ምዕራፍ ስድስት ከቁጥር 9 ጀምሮ በጌታ ስም አነባለሁ። ይሄንን ክፍል ገና አላለቀም። እዚህ ላይ ቆይቼበታለሁ ሆነ ብዬ ነው። ምክንያቱም እያንዳንዳችንን ስለሚመለከት ነው። ታሪክ ላስተምራችሁ ብቻ አይደለም። እያለፉበት ብዙ ክርስቲያኖች በአሁኑ ጊዜ አሉ። አልፈንበት ነበር። እኛም ምናልባት የበለጠና እጅግ በጣም ታላቅ የሆነ ሁኔታ በፊታችን ስለሚመጣ እንድንዘጋጅ ብዬ ነው እዚህ ጋር የቆየሁት። አነብላችኋለሁ። ምዕራፍ 6 ከ9 ጀምሮ በጌታ ስም አነብላችኋለሁ። አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክርነት የታረዱ ሰዎች ነፍሳት ከመሰዊያው በታች አየሁኝ ይላል። ስለ እግዚአብሔር ቃልና ስለ ጌታችን ስለ ኢየሱስ ክርስቶስ ምስክርነት ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ አዳኝ ነው ብለው በመመስከራቸው የተሰዉትን ነፍሳት በእግዚአብሔር መሰዊያ ዙሪያ ተሰብስበው ተከማችተው ያያቸዋል። እዛ ተሰብስበው ምንድን ነው እያደረጉ ያሉት ብለን ብንል፣ እነርሱም በታላቅ ድምፅ ሁሉን የምትገዛ ቅዱስና እውነተኛ ጌታ ሆይ እስከ መቼ አትፈርድልንም? እስከ መቼ አትበቀልልንም? አሉ በሚኖሩት ላይ። እስከ መቼ አትበቀልልንም ብለው ሲጮሁ ነው ያያቸው። ከዚያም ለእያንዳንዳቸው ነጭ ልብስ ተሰጣቸው። ወደፊት እንደ እነርሱ የሚገደሉ አገልጋዮች ባልንጀሮቻቸውና ወንድሞቻቸው ቁጥር እስኪሞላ ድረስ ጥቂት ጊዜ እንዲታገሱ ተነገራቸው ይላል። እንደ እነርሱ የሚሰው ካለ እኛን የሚጠብቅና የሚመለከት ጉዳይ ነው ብዬ ልነግራችሁ እፈልጋለሁ። እዚህ ላይ እንዳልኳችሁ ወደ 3-4 ሳምንታት ያህል አስተምሬያለሁ እና ሜንሊ በዋናኛነት እዚህ ጋር ፎከስ ያደረግኩበት ያተኮርኩበት እነኚህ በእግዚአብሔር መሰዊያ ዙሪያ
ተሰውተው በእግዚአብሔር ፊት ስለ በቀል የሚጮሁ ነፍሳቶች ቅዱሳኖች ስለ ክርስቶስ ኢየሱስ ምስክርነትና ስለ ተበቁት የእግዚአብሔር ቃል የተሰው ነፍሳት መቼ ነው ይሄ ሁሉ የደረሰባቸው? በየትኛው ዘመን የነበሩ ናቸው? የሚለውን ነበር በሚገባ እንድናይ ፈለኩት። ከዚህ ጋር ደግሞ እነኚህ የተሰውት ቅዱሳን በእነማን ነው የተሰውት? መቼ ነው የተሰውት? የሚለውን በደንብ አድርገን እያየን መጥተን ይሄ በታሪክ ውስጥ የተረጋገጠ ነገር እየተናገርን እያካፈልኳችሁ እንደመጣሁ ትዝ ይላችኋል። ደጋግሜ እዛ ላይ የቆየሁበትን ምክንያትም ነግሬያችኋለሁ። እና አሁን ቀጥለን የምንመለከተው የክርስቲያኖች መከራ፣ የክርስቲያኖች ስደት ለምንድን ነው የሚበዛው? ለምን በክርስቲያኖች ላይ ስደት ይበዛል? እምነት ያላቸው በእግዚአብሔር የሚያምኑ ክርስቲያኖች ብቻ አይደለም። ልብ በሉ ግን እዚህ ጋር ክርስቲያኖች በምልበት ጊዜ በወንጌል ስለሚያምኑ ክርስቲያኖች ማለቴ ነው። በጌታችን በኢየሱስ ክርስቶስ አዳኝነት ስለሚያምኑ ክርስቲያኖች ማለቴ ነው። ስለ ክርስቶስ የሚመሰክሩትን ክርስቲያኖች የሚመለከት ማለቴ ነው። በጅምላ ክርስቲያኖች ሁሉ ክርስቲያን የሚል ስም ቢይዙም ከዓለም ያልወጡ እነሱም ራሳቸው ተመልሰው የክርስቶስ ኢየሱስን ምስክሮች የሚያሳድዱ ክርስቲያኖች ወይም ቤተ ክርስቲያናት እንደነበሩ በደንብ አድርገን አይተናል። ግን የእነኚህ እውነተኛ ክርስቲያኖች በክርስቶስ ኢየሱስ የሚያምኑ በወንጌል የሚያምኑ ለምንድን ነው መከራ የሚደርስባቸው? እስከ መቼ ነው የሚቀጥለው የሚለውን እንድናይ ይፈልጋለሁ። ምክንያቱም አሁንም ደጋግሜ ልንገራችሁ፣ እኛ ብዙዎቻችን አልፈንበታል። በኢትዮጵያ ውስጥ የቆያችሁ ክርስቲያኖች ይህን ታውቃላችሁ። ባለፈውም ጊዜ በመጠኑም ቢሆን ነካ ነካ አድርጌ አልፌያለሁ። ግን አሁን ሁላችንንም የሚመለከት ማለትም በዓለም ላይ ያሉትን ክርስቲያኖች በሙሉ የሚመለከት መከራና ስደት እንደሚመጣ ጌታ ኢየሱስ ክርስቶስ ስለተናገረ ወደዛ የቀረብን ስለሆነ አሁንም በብዙ አገሮች ክርስቲያኖች በነፃነት የሚኖሩባቸው አገሮች ተገልብጠው ተነስተው እንደገና ክርስቲያኖችን የሚያሳድዱበት ጊዜ ስለሆነ ይሄ ነገር ሁላችን እንደሚመለከት ላሳስባችሁ እፈልጋለሁ። እስፔሻሊ ከኢትዮጵያ ከተለያየ ከራሻ ከቻይና በኮሚኒስቶች ይሰደዱ የነበሩ ክርስቲያኖች የሚሸሸጉት ወደ አሜሪካ፣ ወደ አውስትራሊያ፣ ወደ ካናዳ፣ ወደ ዩሮፕ ነበር። ዛሬ የከፋ ስደት ስውር በሆነ ሁኔታ ክርስቲያኖችን የሚያፍን እምነታቸውን የሚገዳደር ከነዚህ ሀገራት እየወጣ ነው። ምናልባት እንደገና ነገሩ ተገልብጦ ብዙዎች ስደት የሚደርስባቸው ሕይወታቸውን እምነታቸውን ለመጠበቅ በጌታም ለመቆም ብለው የሚሰደዱ ከነኛ ሀገሮች ይሆናሉ ብዬ አምናለሁ። አሁንም ወገኖች ይህን የምናገረው ነገር ልብ እንድትሉ እፈልጋለሁ። አንድ በቃ እንደ ጥሩ የሆነ ትምህርት እንድታገኙ ብዬ አይደለም። እውነት ነው፣ ትምህርት ነው። ግን እያንዳንዳችንን በኢየሱስ ክርስቶስ የምናምነውን የሚመለከት ጉዳይ ስለሆነ ይሄ ልብ እንድትሉ እፈልጋለሁ። እኛን የሚመለከት ነገር፣ እኛ የምናልፍበት ነገር እንዳለ ካወቅን ዝግጅት እናደርጋለን። አስቀድመን ከተዘጋጀን መቆም ማለፍ እንችላለን። ስለዚህ አሁን እንዳልኳችሁ የክርስቲያኖች መከራ ለምን ይበዛል ብለን ብንል አንዳንድ ከእግዚአብሔር ቃል እያወጣሁ የማካፍላችሁ አለ። ዮሐንስ ምዕራፍ 15 ቁጥር 20 ላይ ጌታችን ኢየሱስ ክርስቶስ የተናገረውን ልብ እንድትሉ ፈልጋለሁ፣ አነብላችኋለሁ። ምዕራፍ 15 ቁጥር 20 ላይ ጌታ ኢየሱስ ክርስቶስ እንዲህ ብሎ ነበረ፣ አገልጋይ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስታውሱ አለ ብሏቸው ነበረ። ደጋግሞ ይሄ አሁን የመጨረሻው ሰዓት ነው ይሄንን ሲናገር ጌታ ኢየሱስ በማግስቱ አርብ የሚሰጥበት
እለት ሆኖ ሐሙስ ማታ ነበር ይሄንን ነገር የተናገረው። አስታውሱ ያላቸው ወደ 3 እና 3 አመት ተኩል ሲናገራቸው ነበርና አስታውሱ የነገርኳችሁን አለ። እና ምን ማለቱ እንደሆነ ግልጽ ሲያደርገው እኔን አሳደብን ከሆነ እናንተንም ያሳድዷችኋል። ቃልን ተጠብቀው ከሆነ ቃላችሁን ይጠብቃሉ። የላከኝን ስለማያውቁ በስሜ ምክንያት ይህ ይደርስባችኋል ብሏል። ወገኖች ሆይ ከወንጌል ጋር የተያዘ ነው ስደታችንና መከራችን። ኤክሰፕሽናል አይደለም፣ ለጥቂቶች ብቻ የተሰጠ አይደለም፣ ለጥቂቶች ጥቂቶችን ብቻ የሚመለከት አይደለም። በስሙ ለሚያምኑ ሁሉ ጌታችን ኢየሱስ ክርስቶስ የተናገረው እውነት ነው። ባሪያ ከጌታው አይበልጥም ካለ ማናችንም ከጌታ ልንበልጥ አንችልም ማለት ነው። ስለዚህ እኔን አሳደውኝ ከሆነ እናንተንም ያሳድዷችኋል። ማሳደድ ብቻ አይደለም፣ ጌታ ኢየሱስ ክርስቶስን ለሞት ነው አሳልፈው የሰጡት። ቃሌን ጠብቃችኋል፣ ቃሌን ከጠበቃችሁ ቃላችሁን ደግሞ የሚጠብቁ አሉ ብሏል። እውነት ነው። ቃላችንን የሚጠብቅ የምንናገረውን ጌታ አስተማረውን የሚጠብቁ ሰዎች ጌታን ኢየሱስ ክርስቶስን እንደሰሙ እንደተቀበሉ አድርጎ ደግሞ እንደቆጠረ እናያለን። እና ይህ ሁሉ የሚሆነው በአጠቃላይ እኔንም አባቴንም ማለትም እኔንም እግዚአብሔርንም ስለማያውቁ ነው ብሎ ተናግሯል። እና የስደቱ በእርግጥ ስደቱ መንስኤው እንዳልኳችሁ በጌታችን በኢየሱስ ክርስቶስ ማመናችን እንጂ ክፋት ተገኝቶብን አይደለም፣ ወንጀል ተገኝቶብን አይደለም፣ መንግስትን ስንቃወም አይደለም። በየትኛውም ትውልድ በየትኛውም ዘመን በኃጢአት በክፋት አይደለም። የአንድን ሀገር ባህል በመቃወም አይደለም፣ በአመፃ አይደለም፣ በወንጀል አይደለም፣ በሌብነት በስርቆት አይደለም። በእነኚህ አሁን ባልኳችሁ ክርስቲያኖች የታመኑ እንደሆነ ዓለም ሁሉ የሚመሰክረው ነገር ነው። ነገር ግን ለምንድን ነው የሚያሳድዱን ብለን ብንል፣ አንደኛ ጌታ ክርስቶስ ኢየሱስን ባለማወቃቸው ነው፣ እግዚአብሔርንም ባለማወቃቸው ነው ማለት ነው። ስለሆነም መሰደዳችንና መከራ መቀበላችን የጌታችን የኢየሱስ ክርስቶስ ተከታዮች መሆናችንን የሚያረጋግጥልን ምልክት ነው ማለት ነው። ምልክታችን ነው የጌታ መሆናችን ማረጋገጫው። ክፋት ሳናደር በክፉ ነገር ሳይሆን ክርስቶስን በመመስከራችን ወንጌል በመስበካችን መከራ የሚደርስብን ከሆነ ይሄ የሚያረጋግጥልን የክርስቶስ መሆናችንን ነው ማለት ነው። እግዚአብሔር የተመሰገነ ይሁን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ሄዳችሁ ብታዩ ደግሞ ክርስቶስ ለእናንተ መከራን የተቀበለ ነው፣ የእርሱን ፈለግ እንድትከተሉ ምሳሌ ትቶላችኋል ይላል። የእሱም ፈለግ እንድትከተሉ የስ እሱ በሄደበት እናንተም መሄዳችሁ አይቀርምና። ስለዚህ መከራ ተቀብሎ ነው እሱ የኖረው። እናንተም የእሱን ፈለግ ተከትላችሁ መከራ ትቀበላላችሁ ነው ለው ግልጽ ነው ማለት ነው። ክርስቶስን እስከተከተል ድረስ የሚከተለን መከራ ነው ማለት ነው። ክርስቶስን መስቀሉን ተሸክሞ እንደተጓዘ እንደሄደ ወደሚሰቀልበት ስፍራ ያም ጌታ እንደተናገረው ማንም ሰው መስቀሉን ተሸክሞ ማለትም መከራውን ተሸክሞ የማይከተል ለእኔ ሊሆን አይገባም ብሏል። ይህ ወገኖቹ ከጌታ የተሰጠን ብፅዕናንም የምንናፍቅ የምንፈልግ ከሆነ ስለ ክርስቶስ ኢየሱስ መከራ መቀበል ብፅዕና ነው እንጂ የሚያስፈራን የሚያሳፍረንም ከቶውኑ አይደለም። እንደውም የሚገርማችሁ ነው ፊልጵስዩስ ምዕራፍ 1 ቁጥር 28 እና ቁጥር 29 ላይ እንዲህ የሚለው ቃል ተጽፎ እናገኛለን። በማናቸውም መንገድ በተቃዋሚዎች አትሸበሩ፣ ይህ እነርሱ እንደሚጠፉ እናንተ ግን እንድትድኑ ከእግዚአብሔር የተሰጠ ምልክት ነው ይላል። እንግዲህ በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራ እንድትቀበሉ ይህ ጸጋ ተሰጥቷችኋል ይላል። ወገኖች ሆይ እዚህ ውስጥ አንድ በጣም የተሰወረብን ነገር አለ።
ስለ ጌታችን ስለ ኢየሱስ ክርስቶስ መከራ መቀበል እራሱ ጸጋ ነው። የእግዚአብሔር ጸጋ ጸጋ በጸጋ የእግዚአብሔር ክብር ክብር በክብር ላይ ሆኖ የምንቀበልበት መንገድ አንዱ መከራ መቀበላችን ነው። ስለ ክርስቶስ ኢየሱስ ስትነቀፉ መከራ ሲደርስባችሁ የእግዚአብሔር መንፈስ የክብር መንፈስ በእናንተ ላይ ያርፋልና ደስ ይበላችሁ ነው የሚለው። ወገኖቼ እውነቱን ነው የምነግራችሁ፣ ራሴን በሕይወቴ ያለፍኩበት ነገር ነው። በድሮ ጊዜ በደርግ ጊዜ እንደዛ ስደት በሚደርስበት ጊዜ በኃይለ ሥላሴም ጊዜ መከራን መቀበል እንናፍቅ ነበረ ስላችሁ ምናልባት በዚህ ዘመን ያላችሁ አዳዲስ ክርስቲያኖች ላይገባችሁ ይችላል። እውነት ነው የምነግራችሁ፣ በጣም እንራብና እናለቅስ ነበረ። አንዳንዶች አልፈው ሲሰጡና ሲታሰሩ እኔ ጌታ ሆይ ስላልወደድከኝ ነው ብለው ያለቀሱ አሉ። ፖሊስ ጣቢያ ሄደው ደግሞ እኔም አብሬ መታሰር አለብኝ ይሉ የነበሩ ክርስቲያኖች አሉ። በግብዝነት በማስመሰል ሳይሆን ውስጣቸው ልዩ የሆነ የእግዚአብሔር ጸጋ አለ። ከክርስቶስ ጋር የሚሰጠን መከራ አብሮ የሚሰጠን ጸጋ የላቀ ስለሆነ እንራበው ነበረ። ስለ ክርስቶስ መከራ መቀበል እንራብ ነበር። ለምን? እሱ ራሱ የተሰጠን ጸጋ ስለሆነ እና ስለዚህ እዚህ ጋር እንዳነበብኩላችሁ በተቃዋሚዎች በመጀመሪያ ደረጃ አትደንግጡ፣ አትፍሩ። ይሄ ለእነሱ የጥፋት ምልክት ነው፣ ለእናንተ ግን የመዳናችሁ ምልክት ነው ይላል። ስለዚህ ስለ ክርስቶስ መከራ መቀበልና መነቀፋችን የደህንነታችን ምልክት ነው ማለት ነው። ስለዚህ እዚህ ጋር እንዳነበብኩላችሁ በእሱ እንድታምኑ ብቻ አይደለም የተጠራችሁት፣ እህሳ ስለ ክርስቶስ መከራም እንድትቀበሉ ነው የተጠራችሁት ተብሎ ተጽፎልናል። ስለዚህ ክርስቶስን ስንቀበል መከራውን አብረን መቀበል ግድ ነው። መከራው አብሮ አለ። ወንጌል፣ እውነተኛ ወንጌል ከመከራ የሚለይ አይደለም። ወንጌልና መስቀል ልንለያየው አንችልም። ወንጌልና መከራ ልንለያየው አንችልም። በአሁኑ ጊዜ ያላችሁ፣ በኢትዮጵያ ውስጥ ያላችሁ ስለ ስደት ስለ መከራ ቀምሳችሁ አታውቁትምና ሊገባችሁ አይችልም። እዚህ ምድር ላይ እስካለን ድረስ ጌታ ኢየሱስ ክርስቶስ እንደተናገር ነው፣ በየትኛውም ትውልድ የምንኖር ክርስቲያኖች በዚህ በምድር ላይ እስካለን ድረስ መከራ እንዳለብን ተናግሯል። ስደት እንዳለብን ተናግሯል። ይህንን በእግዚአብሔር ቃል ውስጥ እንደገና አውጥቼ ባነብላችሁ ደስ ይለኛል። ዮሐንስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ አነብላችኋለሁ። ይህን ሁሉ የነገርኳችሁ እንዳትሰናከሉ ነው ይላል። ምዕራፍ 15 ላይ የተናገረውን ቃል አስቡ። ቅድም ያነበብኩላችሁ ይህንን የነገርኳችሁ ድንገት ሲሆን መከራ ሲደርስባችሁ እንዳትሰናከሉ ነው። እኔን እንዳሳደዱ እናንተንም ያሳድዷችኋልና ስደትና መከራ በስሜ ሲመጣባችሁ እንዳትሰናከሉ አስቀድሜ የነገርኳችሁ ለዚህ ነው ይላል። ወገኖች ሆይ እኔም የምነግራችሁ ለዚህ ነው። መከራ የሚባል ስደት የሚባል በአሁኑ ጊዜ ከግለሰቦች ከጥቂት ቡድኖች ካልሆነ በስተቀር በመንግስት ደረጃ አገር አቀፍ በሆነ ደረጃ ስደት የለም በአሁኑ ጊዜ። ስለዚህ ነው የምነግራችሁ እንድትነቁ እንድትዘጋጁ። ከወንጌል ጋር የተሰጠን ጸጋ ነው ስለ ክርስቶስ መከራ መቀበል፣ የምናፍርበት አይደለም። እና ከምኩራብም የሚያወጧችሁ የሚገሏችሁም እግዚአብሔርን የሚያገለግሉ የሚመስላቸው ጊዜ ይመጣል። ከኮሚኒቲው ከህብረተሰብ የሚያገሏችሁ እንደገና የሚገሏችሁም ራሳቸው እግዚአብሔርን የሚያገለግሉ እየመሰላቸው ይገሏችኋል ብለዋል። እውነት ነው። ባለፈው እንደነገርኳችሁ በዓለም አቀፍ ደረጃ በተለይ በሚድል ኢስት በአፍሪካ በእስላሞች አማካይነት ክርስቲያኖች ላይ ከፍተኛ፣ በሙስሊሞች አማካይነት ሁሉም አይደሉም ሙስሊሞች ይህንን የሚያደርጉ አክራሪ ሙስሊሞች በአሁኑ ጊዜ ክርስቲያኖች ላይ የሚያደርጉትን ጭፍጨፋ ዩ። ይሄንም ለምንድን ነው የሚያደርጉት ብትሉ ርስታችንን ወስዳችኋል፣ ከእኛ ፖለቲካ ጋር ፖለቲካችሁ አይሄድም፣ ባህላችንን አበላሽቷችኋል ብለው ሳይሆን እግዚአብሔርን የሚያገለግሉ መስሏቸው እንደዛ ካቶሊኮች የፕሮቴስታንት አማኞችን እንደዛ በመቶ ሺህ የሚቆጠሩትን የጨፈጨፉት እግዚአብሔርን የሚያገለግሉ ስለመሰላቸው ነው። ይሄ
ጌታችን ኢየሱስ ክርስቶስ ተናግሯል። ለኛ ግን ይሄ የመዳናችን ምልክት ነው ወንጌሉ እንደሚናገረን። እና ምንድነው ያለው? ይሄን ሁሉ የሚያደርጉባችሁ አብንም ወይንም እኔን ስላላወቁ ነው ይላል። እንደገና ይደግመዋል። ይሄን ሁሉ የሚያደርጉባችሁ እኔንም ስለማያውቁ አብንም ስለማያውቁ ነው። እግዚአብሔርን በትክክል የሚያውቁ ሰዎች በእግዚአብሔር ሰዎች ላይ ተቃውሞ አያመጡም። የእግዚአብሔርንም ሰዎች ወንጌልንም የሚሰብኩትን ወገኖች ሆይ አይሰውም፣ አይገሉም። ወንጌል እኮ ወገኖች ሆይ ኢየሱስ ክርስቶስ ሞተላችሁ፣ ስለ ኃጢአታችሁ ሞተላችሁ ብለን ነው የምንሰብከው። እግዚአብሔር ፊት መቅረብ የምትችሉ በኢየሱስ ክርስቶስ ደም አማካይነት ነው የሚል ነው። ይሄ ወደ መከራ እንዴት ሊያመጣ እንቻለ? አይቴልዩ ይሄ ከሰይጣን ከዳብሎስ እንደሆነ ይሄንን ብዙ ጊዜ ደጋግሜ ነግሬያችኋለሁ። ወደ ራእይ ምዕራፍ 2 ቁጥር 10 ላይ ወስጄ ባነብላችሁ ነው ይሄንን ቃል እዚህ ላይ ታገኛላችሁ። ምዕራፍ 2 ቁጥር 10 ላይ ምንጩ ከየት እንደሆነ ጌታ አስቀድሞ ተናግሯል። ምዕራፍ 2 ቁጥር 10 ላይ በኢየሱስ ክርስቶስ ስም አነብላችኋለሁ፣ ሊደርስብህ ያለው መከራ አትፍራ። ይሄንን የሚለው ወገኖች ዮሐንስ አይደለም፣ ጌታ ራሱ ነው። አንድም መልአክ አይደለም፣ ጌታ ራሱ ነው። ስለ ስሙ መከራ እንደምንቀበል ያውቃልና፣ ይሄ ከእሱ ዘንድ የተሰጠን ነውና፣ መከላከልን ማቆም አቅቶት አይደለም፣ ማዳን አቅቶት አይደለም። እንደውም ካስፈለገ እናንተን እንደ በጎች በተኩላዎች መካከል አሰማራችኋለሁኝ ብሏል። ይቻለዋል ጌታ ኢየሱስ ክርስቶስ። ነገር ግን ከእሱ ጋር መከራ እንድንቀበል ጠርቶናል ማለት ነው፣ ከእሱ ጋር እንድንከብር። ይህን በሚመለከት በሚቀጥለው ሳምንት በደንብ አድርገን እናያለን። ይህ ቃል ግን ደግሜ ላንብብላችሁ። ምዕራፍ 2 ራእይ ቁጥር 10 ላይ ሊደርስብህ ያለውን መከራ አትፍራ፣ እነሆ ዲያብሎስ ሊፈትኗችሁ አንዳንዶቻችሁን ወደ እስር ቤት ይጥላችኋል። 10 ቀን መከራ ትቀበላለህ፣ እስከ ሞት ድረስ የታመንኩህ ነው የሚለው ጌታ አምላካችን የተባረከ ይሁን። እብን እስከ ሞት ድረስ የታመንኩህ መታሰር ብቻ አይደለም። ያ በዚህን ጊዜ ምናልባት በዚች ቤተ ክርስቲያን የነበረው ፖሊካርፕ ሳይሆን አይቀርም ብዬ አስባለሁ። አሁን ወደዛ አልሄድም። ልብ ብላችኋል ወገኖች፣ እስከ ሞት ድረስ የታመንኩህን ነው የሚለው። እስከ መሰደድ መታሰር ብቻ አይደለም፣ እስከ ሞት ድረስ የታመንኩህን። ለምን? ዲያብሎስ አንዳንዶቻችሁን ወደዚህ መከራ ያመጣችኋል፣ ወደ እስር ቤት እንድትጣሉ ያደርጋችኋል ካለ ሰዎችን የሚገፋፋ ማን ነው ብትሉ ዲያብሎስ ነው። የሰዎችን አእምሮ ያሳውርና ጨካኞች ያደርጋቸዋል። እስቲ ልብ በሉ ወገኖቹ፣ አእምሮ ያለው ሰው ህሌና ያለው ሰው በንጹሃን ላይ እንዴት ይጨክናል? ሰላምን በሚሰብኩ ላይ፣ ከእግዚአብሔር ጋር ታረቁ ብለው በሚሰብኩት ላይ፣ ኃጢአትን በሚኮንኑት ላይ እንዴት ይጨክናል? ክርስቲያኖች እንዳልኳችሁ ከርኩሰት፣ ከአመፃ፣ ከሌብነት፣ ከነፍሰ ገዳይነት፣ ከወንጀለኝነት፣ ከአመፃኝነት የራቁ ናቸው። ጠላቶቻችሁ እንደ ራሳችሁ ውደዱ የሚለውን የጌታን ትምህርት የሚቀበሉ ናቸው። የሚከተሉ የሚያደርጉ ለጠላቶቻቸው የሚጸልዩ ናቸው። እነዚህ ላይ ታዲያ ወገኖች ወይ ምን እጅ ነው መጨከን ያለበት? ምን አድርገው ነው? ሲልብ በሉ ህሌና ያላችሁ ሰዎች፣ እኔ ልንገራችሁ ወገኑ፣ በየትኛውም ሃይማኖት ውስጥ ያላችሁ ሰዎችን አስገድደን ወደ ሃይማኖታችን የምናመጣቸው ከሆነ እነኛ ሰዎች ተገደው ነው እና የሚመጡት በእግዚአብሔር ዘንድ ተቀባይነት የላቸው። ሰዎች ወደውና አምነው ወደ እግዚአብሔር ሲመጡ ነው እግዚአብሔር የሚቀበላቸው። አስፈራርተንና እያሳደድን መከራ እያበዛንባቸው ወደ እምነታችን የምናመጣቸው ከሆነ እነሱ አማኞች አይደሉም፣ እግዚአብሔር አይቀበላቸውም። ካስፈለገ የኔ እምነት ትክክል ነው እውነት ነው የምንል ከሆነ ያንን ማስተማር ነው ያለብን እንጂ ሰዎችን አስገድደን ወደ እግዚአብሔር ልናመጣቸው አልተባልንም፣ አልተነገርንም። ይሄ ፈጣሪ አምላክ በየትኛውም ቋንቋ በየትኛውም ቃል ተናገሩት፣ የትኛውንም ስጡት ስም አላህ በሉት፣ ዋቃ በሉት፣
ጦሳ በሉት እግዚአብሔር በሉት ጎድ በሉ የጌታ ኢየሱስ ክርስቶስ አምላክ ሰማይና ምድርን የፈጠረ አምላክ እሱ ብቻ ፈጣሪ የምንለው እግዚአብሔር ወገኖቹ ሰዎችን አስገድደን እንድናመጣ አላክ ነው አላከን እግዚአብሔር ፍቅር ነው ነገር ግን እንዳልኳችሁ በእግዚአብሔር ሰዎች ላይ ሰዎችን የሚያስነሳው በጭካኔ ተሞልተው እንዲነሱ የሚያደርገው ህሌናቸውን አሳውሮ ሰዎች ላይ እንዲጨክኑ የሚያደርጋቸው ዳቢሎስ ነው እሱ ደግሞ ጌታም ቀድሞ ተናግሯል ነፍሰ ገዳይ ነው ብሏል ይህ ነፍሰ ገዳይ ሆነ ጨካኝ ነው ማለት ነው ያን ጭካኔ ይሞላቸዋል አእምሯቸውን ያሳውራቸዋል ስለ እምነታቸው የቀኑ እየመሰላቸው የእግዚአብሔርን ልጆች ቅዱሳንን ሰላምን ፍቅርን የሚሰብኩትን ይሰዋሉ ፍቅርን እየሰበኩ ሰላምን እየሰበኩ ይቅርታን እየሰበኩ የእግዚአብሔር ምሕረት የሚያስተምሩት ምን ምክንያት አለ እነሱን ለመሰዋት ምን አድርገው ነው ሲልብ በሉ ወገኖች ምን አድርገው ነው ክርስቲያኖች የትኛውን ስርዓት ተቃውሞ ነው የትኛውን ህግ ተላልፈው ነው የመንግስትን ህግ የሚተላለፉ አይደሉም ስለ ታማኝነት ቢሆን ክርስቲያኖች የተመረጡ የተመሰከረላቸው ናቸው ይህን ስላችሁ ክርስቲያኖች ነን የሚሉ ሁሉ አይደሉም በክርስትና ስም በኢየሱስ ክርስቶስ ስም የሚነግዱ መኖራቸውን ደግሞ አንርሳ አመፀኞች ድሮም ነበሩ አሁንም አሉ ወደፊትም ይኖራሉ የጌታን ስም እየጠሩ የጌታን ስም የሚያሰድቡ የክርስቲያኖችን ስም የሚያሰድቡ የቅዱሳንን ስም የሚያስነቅፉ እንዳሉ ይህንን ረስቼ አይደለም እኔ ግን የምነግራችሁ እንደ ጌታችን እንደ ኢየሱስ ክርስቶስ ትምህርት የሚኖሩትን እንደ እግዚአብሔር ፍቃድ የሚኖሩትንና የሚመላለሱትን ከአመፃ ራሳቸውን ከርኩሰት ከዓለም ራሳቸው ስለለዩ ቅዱሳን ነው የምነግራችሁ እነኚህን ነው ሰዎች የሚያሳድዱት እነኛማ አብረው ስለሚዳሩ አይነኳቸውም ጴጥሮስም ይህን ተናግሯል አንደኛ ጴጥሮስ ምዕራፍ 4 ከ3 እስከ 4 ብታነቡ ከእነሱ ጋራ ስለማትዳሩ እንደነሱ ስለማትሆኑ እየተደነቁ ይሰድቧችኋል ነው የሚለው እንደነሱ ስለማትዳሩ እነተኛ ክርስቲያኖች ከዓለማውያን ጋራ የሚዳሩ አይደለምና ስለዚህ በዓለም ያሉ ሰዎች እነሱን እንደ ሞኝ ነው የሚቆጥሯቸው ክርስቲያኖች ሞኞች አይደሉም የእግዚአብሔር ጥበብ እነሱ ዘንድ አለ የክርስቶስ ጥበብ እነሱ ዘንድ አለ ወገኖች ሆይ ይሄንን በደንብ አድርገን እንድንመለከት እፈልጋለሁ በሚቀጥለው ሳምንት ቅድም እንደነገርኳችሁ ታዲያ የክርስቲያኖች ስደት እስከ መቼ ነው የሚለውን በሚቀጥለው እንመለከታለን እና የክርስትና ጥቅሙ ምንድነው እንደዚህ ከሆነ ብለን የሚቀጥለው ሳምንት በደምናለ ጌታ ይባርካችሁ እስከዛ በሰላም ሁኑ።